ወይዘሪት አለም ባይህን እናመሰግናለን። እንግዲህ በ1999 ከወጡ በጣም ካዳመጥናቸው ሙዚቃዎችና አልበሞች መካከል የትግስት ፋንታሁን ይሄኛው ሙዚቃዋ በተለይ ደግሞ እንደማላገኝ ያውቃል ልቤ የተሰኘው ስራዋ በጣም ይታወቃል። በተለይ በተደጋጋሚ ካዳመጥናቸው አበባ ጋር ካወጡት እርጅኝ አብሮ አደጌ ሙዚቃ በኋላ ካዳመጥናቸው ሙዚቃዎች መካከል ነው። እኔ በግሌ በጣም ወደውን ስራ ነበር ያቀረበችው። መሀል ላይ እንደውም ማይክ ኦን ቢሆን ብዬ ደንግጬ ነበር፣ እየዘፈንኩ ነበር። ትንሽ ላንጎራጉር እንዴ? እስቲ ተው ፍቀድልኝ። እሺ ካላችሁ ይደረገ ምን አለበት። አሁን በቃ ሌላ ጊዜ። እሺ ለማንኛውም የብዙዎቻችን ትዝታ የሆነውን ስራ ነበር ያቀረበችልን። መልካም እድል እንዲሆንልሽ እንመኛለን። ዳኞች አስተያየት መስጠት ትችላላችሁ። ነጥብ አትናገሩ። ዝንተ አለም ባዬ የትግስት ፋንታሁን እንደማላገኝህ እንዳለችው እንግዲህ በጣም የሚታወቅ ዘፈን ነው። ብዙዎች ጆሮ ውስጥ ያለ ነው። ቅድም ብዙ ሰው ያልሰማውን አሁን ደግሞ በደንብ ፌመስ የሆነውን ዘፈን ነው ይዘሽ የመጣችው እና ከቅድሙ ያሁኑ የተሻለ ሆኖ አግኝቼዋለሁ። የተሻለ ስልሽ ቅድም በጣም ከቅኝት ውስጥ የነበረች ነገር ዜሮ ነው። ብዙ ዜሮ ባልልም ብዙ ቦታ ጥሩ ነው። የተወሰኑ ቦታዎች ላይ ደግሞ የሚታይ ድረስ ችግር ነበረው። አሁንም ያ ችግር ቢኖርም እንደዛኛው እንዲህ ጎልቶ በቃ የሚያስደነግጥ ድረስ አይደለም እና እኔ ያልወደድኩት ምንድን ነው የዘፈን ምርጫሽን ስቲል የዘፈን ምርጫሽ ብዙ አልተደሰትኩበትም። ያንቺ ከለር እንዲህ አይነት ዘፈን ላይ አይደለም መሆን የነበረበት እና አሁንም የዘፈን ምርጫሽን ሁሌ እንድታስቢበት እፈልጋለሁ። ወደ ላይ ያለውን ድምጽ ስትዘፍኝ የመጀመሪያውን ከብዶሻል እና በጣም የተጨነቀ ነገር ይመስላል። በኋላ ላይ በእንጉርጉሮ መልክ የቀጭን ድምጹን ስታመጪው ለመዝጊያ እሱ እንደውም ፋልሴቶ ተሻለኝ እንጂ ሀይፒቹ ላይ ብዙ የተመቸሽ አልነበረም እና ዜማውም እዛ ጋ እንደሚፈለገው ድረስ መግለጽ የሚጠበቅበት ነገር አልሆነም እና የሪትም ችግርም መጀመሪያ አካባቢ ነበረ። እነዚህን ነገሮች ቀድመሽ ጨርሰሽ ቀድመሽ ተዘጋጅተሽ ነው መምጣት ያለብሽ ለወደፊቱ። ሪትሙን፣ ቅኝትን ከዘፈኑ ጋራ ከኔ ምን ይጠበቃል፣ ከኔ የትኛው የድምጼ ክህሎት ነው ለሰው እንዲደመጥ የምፈልገው፣ ምን ጨምር ያለው ከዘፋኞቹ ያሻሻልኩት ወይም ያሳመርኩት ነገር ምንድን ነው ብለሽ ራስሽን እንድትጠይቂ እፈልጋለሁ እና የሆነ ነገር ጨምረሽ ነው እንድመጪ እዚህ ጋር የምንጠብቀው። ዙሩ እየጨመረ ሲሄድ አንቺም የምታቀርቢበት የአቅርቦቱ መጠን እየጠነከረና እያማረ መምጣት አለበት እና እነዚህ ነገሮች ላይ በጣም ጥንቃቄ አድርጊ። መልካም እድል እመኛለሁ። ከገባ ብዬ አያየው ነው የገባሁት። ና ዝንተ አለም ከቅድሙ በደንብ የተሻለ ነው። ከቅድሙ በደንብ የተሻለ ነው ያልኩሽ ለምን መሰለሽ፣ ውድድር እንግዲህ የመጀመሪያው ጉዳይ ከራስ ጋር ነው የሚደረገው አይደለም። ከነበረን ይዘን ከመጣ ነው ራሳችን ላይ እየሰራን የምናመጣው ለውጥ አለ። እሱ ለውጥ እንግዲህ ታይቷል ማለት ነው አንድ። ከዛ ደግሞ ግን ውድድሩ ደግሞ ተወዳዳሪ አብሮሽ ያሉ ጓደኞች አሉ። ከእነሱ ጋር ደግሞ አንጻራዊ የሆነ እይታ ያስፈልገዋል ማለት ነው። ስለዚህ ይሄን ሁሉ እያሰብሽ ነው የምታዳምጪኝ ማለት ነው። ሶ ከቅድሞ የተሻለ ነበር። አሁን ጉልበቱ በተወሰነ ደረጃ በደንብ መሰማት ችሏል። ቅድም እንዳልኩሽ ከመጀመሪያው አንጻር ማለት ነው። እዚህ ጋም ልክ እንደ ቅድሞ በጣም የተስማማሽ ዜማ አለ። በደንብ ቆንጆ ተደርጎ የተዜሙ ቦታዎች አሉ። ያልተስማሙሽና ምቾት ያልሰጡሽም የዜማ ክፍሎች አሉ። እንደዛ ነው የነበረው። ሎው ፓርት ጋር እንደውም የተሻለ ነው። ይሄ የታችኛውና መካከለኛው የዜማ ክፍል ጋር ደህና ነበር በጣም። ከዛ ወደ ላይ ሲወጣ እኔ የሚገርመኝ ነገር መሰለሽ፣ ከዚህ በላይ ሬንጅ ያለውን ዜማ ዚመሽ በጣም ቆንጆ ዚመሽ ታውቂያለሽ። ይሄ ግን በጣም ወደ ላይ አይደለም የሚሄደው፣ ትንሽ ነው ወደ ላይ የሚሄደው እና እሷም ግን ከበድ ብላሻለች ዛሬ፣ ለምን እንደሆነ አላቅም እንግዲህ። ከዛ ደግሞ ያው ከቅኝት ጋር በተያያዘ ከሪትም ጋር በተያያዘ የተወሰኑ ቦታዎች ላይ ችግር ነበረ። ግን እንደ አጠቃላይ እይታ አሁን ከመጀመሪያው አንጻር ካየ ነው ይሄኛው የተሻለ። እሺ ዝንተ አለም፣ እኔ በጣም ደስ የሚል ድምጽ፣ አሪፍ ቃና እንዳለሽ እርግጠኛ ነኝ።
ግን አሁንም የዘፈን ምርጫው ነው አሁንም ጥያቄ እንደተነሳው ምንድነው ዘፈኑ ለስቴጅ አይመችም ትግስትም ብዙ ጊዜ አትጫወቱም ቆንጆ ዘፈን ነው አንዳንድ ዘፈኖች ለካሴት ይሆናሉ ለሲዲ ይሆናሉ ለመደመጥ ይሆናሉ ስቴጅ ላይ ደግሞ ፐርፎርም መደረግ የለባቸው ከባድ ነው ዘፈኑ እና እንደዚህ አይነት ዘፈኖችን አመራረጥ ላይ በጣም ቀናሽን እየሰማሁት ነበር ደስ የሚል ከለር ነው ያለሽ የራስሽ ሆነ ነገርና እነዚህ ነገሮች ናቸው ትንሽ እንደተነሳውም ደግሞ ትንሽ ፒቾች ነበሩ ስልተምት ስፔሻሊ ሪትም እንለው ነገር መነሳት የለበት ስለዚህ የዘፈን ምርጫ ነው ከዚህ በኋላ አንቺ ማሰብ ያለብሽ ተጠንቀቂ ለምን በጣም አሪፍ ዘፈኖችን መጫወት ትችያለሽ ለሙዚቃኛ የማይቸገር ስቴጅ ላይም ለመጫወት እንዲቀልሽ በተወሰነ ከዛኛው በጣም በተሻለ አግኝቻለሁ መልካም አይደል